ነክ ዘመዱ ሲከፋ ምን ያጥን ይጃለው የዘላለም ተስፋ በቤት አደው እስካሁን ተጉዤ እየዘማመርኩ በገናይን ምን ሆናለው ጌታ ምን ሆናለው ምን ሆናለው አንተ ናግቻለ ምን ሆናለው በቃኝ ምን ሆናለው ምን ሆናለው ተደግፌ አለ ጠኝብዬ ለኑሮ ያልሰጋ የጎደለኝ የለም አንተን ከተጠጋ በሰላም ወጥቼ በሰላም ገባለው አለሜ ሌላት ሰላም አግኝቻለሁ ምን ሆናለው ጌታ ምን ሆናለው ምን ሆናለው አንተን አግኝቻለሁ ምን ሆናለው በቃኝ ምን ሆናለው ምን ሆናለው ታምኜ ብሃለ የዘራሁት ይበቅላል ፍሬያማ ሆኛለው ጎተራዬ ሞልቶ ለሌላ ተርፋለ ሻሻንስተ ባለማረ ጋረከኝ ጀምብል የለኝ መክበር ያለበትኝ ምን ሆናለው ጌታ ምን ሆናለው ምን ሆናለው አንተን አግኝቻለው ምን ሆናለው ጌታ ምን ሆናለው ምን ሆናለው ተጠግቻለው ዓለም ሰዎች ለሚያልፈው ሲመኩ የሰውን ማንነት በገንዘብ ሲለኩ እኔ ግን ባንተ ደምካ በማታልፈው ጌታ ስለምታዋጣ የማታ የማታ ምን ሆናለው ጌታ ምን ሆናለው ምን ሆናለው አንተን አግኝቻለሁ ምን ሆናለው በቃኝ ምን ሆናለው ምን ሆናለው ተደግፌ አለው አንተን አግኝቻለው ተደግፌ አለው ተደግፌ አለው ሰላም እንደገና ይሄ ክፍል 2 ነው። ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። እግዚአብሔር መልካም ነው። ስለዚህ በአላይ እንደተመለከትነው እግዚአብሔር የሰው ባህሪያት የለውም ይላል ነው። አሁን ካለፈው ያየነው ይሖዋ ማን ነው ሚለው ነው። እዚህ ላይ አሁን ያየነው እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ሰው ነው፣ ስሙም እግዚአብሔር ነው ሚለውን እንወስዳለን። ያም ደግሞ እግዚአብሔር የሚለው ይሖዋ የሚለው ነው። ይሖዋ ምንድን ነው የሚለው? ይሖዋ ኢሽ ሚልሃማ ይሖዋ ሽሞ። ይሖዋ ኢሽ ሚልሃማ ይሖዋ ሽሞ። እዚህ ላይ እንግዲህ ዋናው ማሰሪያው ሰው ነው ሚለው ነው። ሰው ነው ይሖዋ ሰው ነው ሲል ምን ማለቱ ነው? ማንን ለመጥቀስ ፈልጎ ነው? እግዚአብሔር አብ ሰውን በምሳሌ ፈጠረ እንጂ ሰው ሆኖ ስጋ አለበሰም። መንፈስ ሆኖ ነው ሲሰራ የሚኖረው። ወልድ ነው ስጋ ለብሶ የመጣው። ኢየሱስ ክርስቶስ ፈራጅ ሆነው በዓለም ላይ ሊፈርድ ያለው ጌታችን ኢየሱስ ክርስቶስ ነው ሰው ሆኖ ወደ ምድር ስጋን የለበሰው።
በመካከላችን የተገለጠ ባለፈው ትምህርታችን በኢሳይያስ 40 ላይ ያለውን ተመልክተናል። ኢሳይያስ 40 ነብላችኋለሁ ስለ ኢየሱስ የሚናገረው ታዋቂ ኢየሱስ ጦረኛ ነው እንዴ? ኢየሱስ ጦረኛ ነው? ታዋቂ ነው ስሙም እግዚአብሔር ኢየሱስ ታዋቂ ነው እንዴ? እናየዋለን። ኦኬ ኢሳይያስ 40 ከ3 እስከ 5 ያዋጅ ነጋሪ ቃል የእግዚአብሔርን መንገድ በመድረ በዳ ጥረጉ ለአምላካችንም ጎዳና በበረሃ አስተካክሉ ሸለቆ ሁሉ ከፍ ይላል ተራራውና ኮረብታው ሁሉ ዝቅ ይላል ጠማማውም ይቀናል ስርጓጉጥም ሜዳ ይሆናል የእግዚአብሔርም ክብር ይገለጣል ስጋ ለባሹ ሁሉ በአንድነት ያየዋል የእግዚአብሔር አፍ ይህን ተናግሯልና ይላል። ስለ እግዚአብሔር ነው የሚናገረው። ሊመጣ ስላለው መንገድ ስለሚዘጋጅለት መንገድ ስለሚጠረግለት ስለ እግዚአብሔር እዚህ ቦታ ላይ ይናገራል። ያዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ ለአምላካችን ጎዳናን በበረሃ አስተካክሉ። ጎዳና አስተካክሉ የሚለው ለማን ነው የተነገረው የሚለውን ባለፈው ተመልክተናል። ምክንያቱም የሆቫ ዊትነስ የይሖዋ ምስክሮች የሚሉት አብ ይሖዋ አብ ነው እንጂ ወልድ ኢየሱስ ክርስቶስ አይደለም። ባለፈው እሁድ እንዲሁም ተገናኝተን ሳነብላቸው እንዴት እንዲሁ ነው ይሄን ተረጎሙ ሊያሳስቱን ነው እንዲያሉ እንዴ እሱንማ እናንተ ፈልጉ አልኳቸው። ትርጉሙ ለምንድን ነው? ጌታ ነው የጌታን መንገድ ብሎ ነው እንትን ያለው። የጌታን መንገድ ነው የሚለው። በአዲስ ኪዳን ላይ ይሄንን ስንመለከተው የማቴዎስ ወንጌል 3 ከቁጥር 1 እስከ 4 እና ዮሐንስ ወንጌል 1 ከ21 እስከ 23 ያለውን ዮሐንስ ወንጌል 1 ከ21 እስከ 23 ያለውን ስንመለከተው ነገሩ ያለው በጌታችን በኢየሱስ ክርስቶስ ዙሪያ እንደሆነ ነው መስካሪውም ይናገረው። በዛም ወራት መጥምቁ ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውን ማቅኑ እያለ በምድረ በዳ የሚጮሰው ድምጽ የተባለለት ነው። ራሱም ዮሐንስ የግመል ጠጉር ልብስ ነበረው በወገቡም ጠፍር ይታጠቅ ነበር ምግቡም አንበጣና የበረሃ ማር ነበር ይላል። ስለዚህ ስለ ማን ነው? ስለ ዮሐንስ ነው የሚናገረው። ይህንን በማቴዎስ ወንጌል 3 ከ1 እስከ 4 እና ዮሐንስ ወንጌል 1 ከ21 እስከ 22 በሌላም ቦታ ልታገኙ ትችላላችሁ። መንገዱ የተጠረገለት ጌታ ነው የሚለው አማርኛው ጌታ እና ይህንን ዕብራይስጡን ስንመለከተው በምድረ በዳ የሚጮህ ሰው ድምጽ ኮል ኮሬ ባሚድባር በምድረ በዳ የሚጮህ ሰው ድምጽ ፓኑ ደረ ይሖዋ ይሖዋን መንገድ አዘጋጁ። ማን ነው እየመጣ ያለው? ይሖዋ እየመጣ ነውና መንገዱን አዘጋጁ። ያህዌ እየመጣ ነውና መንገዱን አዘጋጁ። ዕብራይስጡ ይሖዋ ነው የሚለው። ያሽሩ በአረባ በምድረ በዳ ያቅኑ መንገዱን ያቅኑ ሚስላ ለኤሎሄኑ ትልቅ ጎዳና ለአምላካችን ለእግዚአብሔር አዘጋጁ። ኮል ኮረ በሚድባር በምድረ በዳ የሚጮህ ሰው ድምጽ ፓኑ ደረ ይሖዋ ይሖዋን መንገድ ጥረግ ኢየሱስ እየመጣ ነውና ለኢየሱስ መንገዱን ጥረጉለት ይላል ዮሐንስ። ኢየሱስ እየመጣ ነው። ማን ነው? ይሖዋ ኢየሱስ። ኢየሱስ ይሖዋ እንደሆነ ባለፈው በጥር አርገን ለመማር ሞክረናል። ገናም እንማራለን። ለዘመናት ሰው ሁሉ እየታተ ወደ ሞት ባህር ባሰት ተወስዷልና አሁን ግን የምትሰሙ ወገኖቼ ይህን በደንብ ይዛችሁ በደንብ ገብቷችሁ ግራ ለተጋባው ዓለም ልታስገቡ የተገባ ነው፣ ልታስረዱ የተገባ ነው። ይሄ ኢየሱስ ነው። ኢየሱስ መንገዱ ተጠረገለት። ፓኑ ደረ ይሖዋ
የሆቫን መንገድ አዘጋጁ ተብሎ የተነገረለት ለጌታችን ለኢየሱስ ክርስቶስ ነው። መንገዱ የተጠረገለት ማን ነው? እሱ የሆቫ የሆቫ ጽድቅ ነው ይባላል። እንደውም የሆቫ ጽድቃችን ነው ይባላል። ያዌ ጽድቃችን ነው። ማን ነው ጽድቃችን? ኢየሱስ ነው። ኢየሱስ አይደለም የሆቫ ካልመሰለ አልሆነልህም። መጽሐፉ የሚለው እንደዛ ነው። እቴ ወንድሜ ብዙዎች እንደዛ የሚስቱት እንደዚህ ነው። መጽሐፉ የሚለው ሌላ ነው። ገና ጌታ የሚለውን ወስደው ሎርድ የሚለውን ወስደው እንትን ይሉታል። አማርኛው እንግሊዘኛው የትኛው ነው? እኛ ምንመካው በመጀመሪያው ነው። በአማርኛው አይደለም፣ በኢብራይስጡ ነው፣ በኦሪጂናሉ ነው። ለዚህ የተማርነውም ያን ቋንቋ ደግሞ እግዚአብሔር እንዲረዳን እንዲያስተምረንና የጠለቀውን ምስጢር እንዲገልጽልን አውቀን በጨለማ ያሉትን ለመርዳት እንድንችል ነው። ይህም ደግሞ ትምህርት እየተዘጋጀ ለእናንተ የሚቀርብላችሁ ራሳችሁ ድናችሁ ራሳችሁ ከሐሰተኞች አመልጣችሁ ሌሎችን እንድታስመልጡ እንጂ ዝም ብለን ሃሌሉያ እንድንል ብቻ አይደለም፣ አይደለም። ስለዚህ ኢየሱስ ተዋጊ ነው፣ ስሙም ይሖዋ ነው። ይሖዋ ነው። በተለያየ ቦታ ስናጠና ጌታችን ኢየሱስ ክርስቶስ ይሖዋ የሚለው መጠሪያ የሱ መሆኑ፣ ምክንያቱም አዳኝ ከሌላ ከኔ በስተቀር የለም ይላል ጌታ ይላል። ኢሳይያስ 40:42-43 ስታነቡ በቃ አዳኝ ማን ነው? ይሖዋ ነው። አዳኝ ይሖዋ ነው። መድኃኒታችን የሚያድን ነው። ማምለጫ ስም ነው። ማምለጫ ስም ነው። ኢየሱስን ስም የሚጠራ ሁሉ መድኃኒት የሆነ ስም የተሰጠው ማን ነው? እንዴ የጌታ የኢየሱስ ክርስቶስ ስም ነው። የጌታ የኢየሱስ ክርስቶስ ስም ነው። ኢየሱስ ጌታ ነው። ኢየሱስ ማምለጫችን ነው። የጌታ ቃል የሚናገረው የጌታን ስም የሚጠራ ሁሉ ይድናል። የሐዋርያት ሥራ የጌታን ስም 2:21 ላይ እንደዛ ይላል። የሐዋርያት ሥራ 2:21 ላይ የጌታን ስም የሚጠራ ሁሉ ይድናል ተብሎ ተጽፏል። ጌታ ስለሚለው ሮሜ 10:13 ላይ የጌታን ስም የሚጠራ ሁሉ ይድናል። ኢየሱስ ጌታ ነው። የጌታን ስም የሚጠራ ሁሉ ይድናል። ዩኤል ላይ ምን ይላል? እንዲህም ይሆናል። ትንቢተ ኢዩኤል 2:32 እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔር እንደ ተናገረው በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸውን የምስራች የሚሰብክላቸው ይገኛሉ። እግዚአብሔር ይለዋል። ዕብራይስጡን ምን ይላል? ኮል አሸር ይክራ በሸም ይሖዋ ይማለት። በሸም ይሖዋ ይማለት። የይሖዋን ስም የሚጠራ ሁሉ ይድናል። መዳኛ የሆነ ስም ማን ነው? መድኃኒት ተብሎ የተሰጠን ስም የጌታችን የኢየሱስ ክርስቶስ ነው። የጌታን ስም ሁሉ የሚጠራ ሁሉ ይድናል። ማምለጫችን ነው። ይሖዋ ነው እሱ። ማጭበርበር ምንድን ነው ወገኔ? ሰይጣን ከማጭበርበር ወደ ኋላ ብሎ አያውቅም። ስለዚህ ጌታችን ኢየሱስ ክርስቶስ የማምለጫ አለታችን ነው። ማምለጫችን ነው። መደበቂያችን ነው። መሸሸጊያችን ነው። መሸሸጊያ ዋሻ ነው። መሸሸጊያ ዋሻችን ነው። ኢየሱስ እንደዛ ነው። እንግዲህ ኢየሱስ ተዋጊ ነው ወይም ወደሚለውን እንሄዳለን። ኢየሱስ ተዋጊ ነው ወይ? ኢየሱስ እንዴ በምን ይዋጋል እንዴ? መዝሙረ ዳዊት 68:18-20 ወደ ላይ አረገ
አርገ ምርኮን ማረክ ስጦታንም ለሰዎች ሰጠ ደግሞም ላመጸኞች በዛ ያድሩ ዘንድ ወደ ላይ አርገ ምርኮን ማረከ ስጦታንም ለሰዎች ሰጠ እንዴ ማን ነው ወደ ላይ ያረገው ማን ነው መዝሙረ ዳዊት እኮ ነው የሚናገረው ወንጀል እኮ ነው ያ ወንጀል ይባላል መዝሙረ ዳዊት እኮ ወንጀል ነው ወደ ላይ አርገ ምርኮን ማርከ ስጦታንም ለሰዎች ሰጠ የጸጋ ስጦታዎችን ሁሉ ሰጠ የዘላለም ህይወትን ሰጠ እምነትን ሰጠ ሰላምን ሰጠ ሁሉን ነገር ሰጠ ኢየሱስ ያልሰጠን ነገር የለም ወደ ላይ አርጎ ነው ተዋግቶ አሸንፎ ድል አድርጎ ወደ ላይ አርጎ በአባቱ ቀኝ ተቀምጦ ስጦታን ሁሉ የሰጠን የተዋጊ የሆነው ጌታችን ኢየሱስ ክርስቶስ ነው ተዋጊ ነው ኢየሱስ ክርስቶስ ተዋጊ ነው ተዋጊ ነው ባክሽ እንዴ ኢየሱስ ዝም ስላለ እኮ ነው ይዋጋል እንዴ በጉ በጉን አያሸንፉትም እንዴ እግዚአብሔር አምላክ ብሩክ ነው እግዚአብሔር በየለቱ ብሩክ ነው የመድኃኒታችን አምላክ ይረዳናል አምላካችን የደህንነት አምላክ ነው የሚያድን አምላክ ነው ማን ነው የሚያድነው ጌታ ኢየሱስ ነው ከሞት መውጣትም ከእግዚአብሔር ነው ከሞት መውጣት ራሱ ከእርሱ ዘንድ ነው ከኢየሱስ ክርስቶስ ዘንድ ነው እግዚአብሔር ሁሉን ነገር በማን ሊጠቀልለው ነው የሚለው በኢየሱስ ሊጠቀልለው የነገር ሁሉ መጠቅለያ ይሆነው እግዚአብሔር አብ ያቀደው እግዚአብሔር ሥላሴ አስቀድሞ ያቀደው የነገር ሁሉ መጠቅለያ ይሆነው የእግዚአብሔር ልጅ ኢየሱስ ነው ፈራጅ እሱ ነው ተዋጊ እሱ ነው ተገራፊ እሱ ነው የተተፋበት እሱ ነው የተረገጠው እሱ ነው ጠላቶችንም የሚመታቸው በአፉ ሰይፍ የሚመታቸው እሱ ነው ሃይማኖተኛውን ሁሉ ከሃዲውን ሁሉ የሚቀጣ ፈራጅ እሱ ነው አብ ባንድ በማንም አይፈርድም ፍርድ ለወልድ ሰጥቶታል ስለዚህ እግዚአብሔር አብ ያቀደው ነገርን ሁሉ በክርስቶስ ሊጠቀልለው ነው በቃ ሄደና የመቱን ሁሉ ምታቸው የረገጡን ሁሉ ርገጣቸው ብሎ ስልጣንም ሁሉንም ለክርስቶስ እግዚአብሔር አብ ሰጠው ሊያድነን መጣ ተዋረደ ወደቀ ዝቅ አለ ከፍ አላሁን ምርኮን ማረከ ኢየሱስ ነው እና የት ላይ ነው ብሉይ ኪዳን ነው ምናግራሽ እህቴ ወንድሜ ብሉይ ኪዳን መዝሙረ ዳዊት 68 ከ18 እስከ 20 ኢየሱስ እንዲህ ነው ወደ አዲስ ኪዳን እንዳለፍ ብለን ብዙ ስላለው ስለ ኢየሱስ መዋጋት ብዙ ይናገራል አለቅነትና ስልጣናትን ገፎ ድል በመንሳት በእነርሱ እያዞራቸው በግልጽ አሳያቸው ቆላስያስ 2:15 አለቆችን ሁሉ ገፈፋቸው የጨለማውን ሰራዊት የጨለማውን ኃይላት የአጋንንትን ሰራዊት ሁሉ አለቅነታቸውን ገፎ ድል በመንሳት ድል ነሳቸው ተዋግቶ ነው ሳይዋጋ ነው እንዴ ያ ሳይዋጉ ድል የለም ድል የለም የሻለ ሹሃ ክሊል ክብር የለም የሹሃ ክሊልን የደፋው የእግዚአብሔር ልጅ ድልም አደረገ ተዋጊ ነው ጌታ ኢየሱስ ስሙ የተባረከ ኢየሱስ ተዋጊ ነው ስለዚህ አለቅነትና ስልጣናት ምን አይነት አለቅነት በአየር ላይ ስልጣን ያለው የጨለማ ሰራዊት የአጋንንት ሰራዊት የጨለማ ኃይላት ሁሉ እነሱን ሁሉ መታቸው ኢየሱስ አዋረዳቸው እኛንን የሰው ልጅ ለዘላለም ባርነት ይዘው የነበሩትን መትቶ እኛን አወጣ ለሰው ልጆችም እንዲያውም ስጦታን ሰጠ ማውጣት ብቻ አይደለም በቃቹ ካጋንንት ነጻ አውጥቻችኋለሁ በቃቹ አይደለም ስጦታን ሁሉ ደግሞ ሰጠ ኢየሱስ ማለት ይሄ ነው የኛው ኢየሱስ ይሄ ነው የሰዎች የተለያየ ኢየሱስ አላቸው ጌታ ኢየሱስ ስሙ ይባረክ አንድ ጌታ አንድ ሃይማኖት አንድ ጥምቀት አንድ ጌታ
አንድ ሃይማኖት አንድ ጥምቀት ይላል አንድ እምነት በሉት ፒስትስ ነው የግሪኩ ቃል አንድ እምነት አለ ከሁሉ በላይ የሚሆነው በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ እግዚአብሔር አብ አለ ይላል ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋን ተሰጠን ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ ለሰዎችም ስጦታን ሰጠ ይላል ወደ ምድር ታችኛው ክፍል ወደ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ወርዶ ዝቅ ብሎ ተዋርዶ ነው ሁሉን ይሞላ ዘንድ ኢየሱስ ይሄን ያደረገው ከሰማይ ዝቅ ብሎ መጥቶ ተዋርዶ ራቁቱን ሆኖ በረት ላይ ተወልዶ የተራበ የተጠማ የዞረ በሽተኞችን ሁሉ ፈውሶ የዘላለም የኃጢአት ዋጋችን በመስቀል ላይ ከፍሎ ተቀብሮ ተነስቶ አረገ ድልን የሞትን ኃይል የሞትን ጉልበት ድል አደረገ ተዋግቶ ሞት ሆይ ድል መንሳት የታላለው እኔ ድል ነሳው አለው ምክንያቱም ሞት ሁሉን ውጦ ነበር ሞት በደስታ ይዘል ነበር ለምን ሁሉም የሱ ነበር ሁላችንም የሱ ነበር የተሰጠን ነበር ከፍጥረታችን የጥፋት ልጆች ነበርን ይላል ሁላችንም ለሞት የተሰጠን ነበር እርሱ ግን መጥቶ ከሞት መንጋጋ ከዲያብሎስ መንጋጋ ነፃ ወጣን ኢየሱስ ተዋጊ አይደለም ይሄ ይሆባ ኢስሚልሃማ ይሆባ ሽሞ ይሆባ ይባላል የጦርነት ሰው ነው ኢየሱስ የጦር ሰው ነው ተዋጊ ነው ድል የሚነሳ በድል የሚራመድ ድልን የታጠቀ ሁሉ በሁሉ የሆነ የእግዚአብሔር ልጅ ተዋጊ ነው ስለዚህ ምርኮን ማረከ ከላይ ወርዶ ነው ከላይ ወርዶ ዝቅ ብሎ ወደ ታች ወርዶ መጥቶ ተዋርዶ እኛንን አዳነ ይህን ያገኘሁት ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 5 እስከ 10 በደንብ አንብቡት ምዕራፍ 4 ከቁጥር 5 እስከ 10 ያለው ኤፌሶን ሰዎች ኢየሱስ እንደተዋጋ ድል እንዳደረገ ይናገራል ጌታ ኢየሱስ ስሙ ይባረክ ኢየሱስ ተዋጊ ነው ነው ዮሐንስ ራእይ ምዕራፍ 6 ቁጥር 1 እና 2 በጎም ከሰባቱ ማኅተም አንዱን በፈታ ጊዜ አየሁ ከአራቱ እንስሶች አንዱ ነጎድጓድ በሚመስል ድምጽ መጥተህ እያ ሲል ሰማሁ አየሁም እነሆ በአምባ ፈረስ ወጣ በርሱም ላይ የተቀመጠው ቀስት ነበረው አክሊልም ተሰጠው ድል እየነሳ ወጣ ድል እየነሳ አሁንም ድል እየነሳ ነው ያለው ነገም ድል ይነሳል እስኪመጣ ድረስ በየጋለበ በፈረሱ የእግዚአብሔር ልጅ ኢየሱስ በነጭ ፈረስ በአምባ ፈረስ ላይ ሆኖ የሚዋጋው የእግዚአብሔር ልጅ ተዋጊ ነው ኢየሱስ ተዋጊ ነው ኢየሱስ ምንድነው ተዋጊ ነው ኢየሱስ ተዋጊ ነው እንደው አንገቱን የደፋ ዝም ያለ አይምሰል ወገኔ ተዋጊ ነው ሰዎች ይቀረናል ይላል ያገሬ ሰው ይቀረናል ይሄ መጽሐፍ ቅዱስ አለማወቅ አላዋቂ ሳሚ ይላሉ ሌላውን ተዋዋል ኢየሱስ ጌታ ነው እና ኢየሱስ ድል እየነሳ ድል ለመንሳት ይሄዳል ይወጣል ዛሬም ድል እየነሳ ነው ነገም ድል ይነሳል ይማርካል እኛንም ከጨለማ እንዳወጣን ብዙዎችን ገና ከጨለማ ያወጣቸው ዘንድ ይችላል ይህም ይሆናል ስለዚህ እኛን ይጠቀማል እኛም መሳሪያዎች ነን ኢየሱስ ተዋጊ ነው ዮሐንስ ራእይ 6:15 እና
17 ዮሐንስ ራእይ 6 15 እስከ 17 ምን ይላል? የምድር ነገስታትና መኳንንቶቿ ሻለቃዎችም ባለጠጋዎችም ኃይለኛዎችም ባሪያዎችም ጌቶችም ሁሉ በዋሾችና በተራሮች አለት ውስጥ ተሰወሩ። ተራሮችና አለቶችም በላያቸው ወደቁ። በዙፋኑም ከተቀመጠው ፊት ከበጉ ቁጣ ሰውሩ። አው ተራሮችና አለቶችንም በላያችን ውደቁ። በዙፋኑም ከተቀመጠው ፊት ከበጉን ቁጣ ሰውሩን አሉ። ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሉት። ተዋጊ ነው ኢየሱስ እየተዋጋ ነው። የቁጣው ቀን መጥቷል። ስለዚህ መሸሸጊያ ይፈልጋል የሰው ልጅ። በኢሳይያስ ምዕራፍ 2 ላይ እግዚአብሔር ከግርማው ክብርና ከማስደንገጡ ብዛት በተነሳ ጊዜ አንተ ግን ወደ አለት ዋሻ ግባ፣ ወደ ምድር ንቃቃት ተሰወር፣ ወደ ተሰነጠቀው አለት ግባ ይላል። ደጋግሞ ያስተምረናል። ያ ማለት ጌታችን ኢየሱስ ክርስቶስ ነው። እሱ ማምለጫ ነው። እርሱም ደግሞ ፈራጅ ነው። እምቢ በር ይሰጣል። እንካ ላድንህ ይላል። እምቢ ካልክ እምቢ ካለ እምቢ ካለች ይመጣላታል። ያኔ ግን ዋው ከመን በገባው ትላለች። አሁን እየተዋጋ ያለው የእግዚአብሔር ልጅ ኢየሱስ ነው። ተዋጊ ነው። ይሆባ ኢሽ ሚልኻማ የጦር ሰው ነው። እግዚአብሔር የምን ሰው ነው? የጦርነት ሰው ነው። ድል ያደርጋል፣ ድል ይመታል፣ ጠላቶችን ሁሉ ይገለባብጣቸዋል። ይሆባ ኢሽ ሚልኻማ የጦርነት ሰው ነው። እግዚአብሔር የጦርነት ሰው ነው፣ ይዋጋል። ሬቨሌሽን ወይም ደግሞ ዮሐንስ ራእይ 17 13 እና 14 ዮሐንስ ራእይ 17 13 እና 14 እንግሊዘኛውን አነበዋለሁ። This shall make war with the lamb. እነዚህ በጉን ይዋጋሉ። And the lamb shall overcome them. በጉ ደግሞ ያሸንፋቸዋል። For he is the Lord of lords. የጌቶች ጌታ ነው። King of kings. የጌቶች ጌታ ነው። የነገስታትም ንጉስ ነው። They that are with him are called, chosen and faithful. እርሱ ጋርም የተጠሩት የታመኑና የተመረጡ ይባላሉ። ታማኞች ናቸው፣ የተመረጡ። ስለዚህ አማርኛው ምን ይላል? እነዚህ አንድ ሐሳብ አላቸው ይላል 13። ኃይላቸውና ስልጣናቸውን ለአውሬው ይሰጣሉ። የሰይጣን ሰራዊት የጠራት ኃይላት ናቸው። እነዚህ በጉን ይዋጋሉ፣ ይወጉታል። በጉን ሊወጉ ይሞክራል። በጉም የጌቶች ጌታና የነገስታት ንጉስ ስለሆነ እርሱም ድል ይነሳል። ከእርሱም ጋር ያሉ የተመረጡና የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ። ታማኝ ናቸው። እነሱም ታማኝ የሆኑት ናቸው። ሁሉ አይደሉም። ታማኝ ሆነው ከእርሱ ጎን ሆነው የሚዋጉ ድል የሚነሱት ቅዱሳኖቹ፣ እነሱም ደግሞ አብረው ድል ይነሳሉ። ስለዚህ ምንድነው ባጭሩ? ጌታችን ኢየሱስ ክርስቶስ ተዋጊ ነው። ተዋጊ ነው። ለምንድነው የሚዋጋው? እኛን ሊያድነን። ከማን ጋር? ከማን ነው የሚያድነን? ከጨለማው ኃይል ጋር ተዋግቶ ሞትን ሙቶ ድል ነስቶ እኛንን አዳነን። የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የመጣው ምን ሊያደርግ ነው? ሊዋጋ ነው። በምንድን ነው የሚያዘው? ተዋግቶ ነዋ። ተዋግቶ ነው የሚያሸንፈው፣ ድል የሚነሳው። ስለዚህ አባታችን ተዋጊ ነው። ይቃረናል። ለሚቃረንበት ሁሉ ነገር ይቃረናል። ለሚቃረንባቸው፣ ወንጌሉ ለተከደነባቸው ሁልጊዜም የተከደነ ነው። ምንም ይሁን ምንም የተከደነ ነው። ስለዚህ ለጨለማ ኃይላት የእግዚአብሔር ቃል ግራ ያጋባል። እንደኛ ስንማረው ግን
አንድም የሚቃረን ነገር የለውም። የእግዚአብሔር ቃል በፍጹም የሚቃረን አይደለም። የሰዎች በዲያብሎስ እየተመሩ በሐሰት የእግዚአብሔርን ቃል ለማጉደፍ የሚያደርጉት ጥረት እንጂ የእግዚአብሔር ቃል አይቃረንም። ይሄ ውጊያ ነው። የሚዋጉትም ደግሞ በጉን ነው የሚዋጉት። ከእርሱ ጋር ያለነው ግን ድል እናረጋለን። የድል አምላክ የድል አባት ከኛ ጋር ነው። ለዘላለም እስከ ዘላለም ስሙ ይባረክ። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ደህና ሁኑልኝ። በጣም የምወዳችሁ ወንድሞችና እህቶች ቻው፣ ደህና ሁኑ። ባይ።